ሰላም ሰለሞን፣ እንደምን አለ? ሰላም፣ እግዚአብሔር ይመስገን። ሰላም ነህ? እግዚአብሔር ይመስገን። ስላገኘሁ በጣም ደስ ብሎኛል። ባመጣው ውጤት ደግሞ ኮንግራጁሌሽንስ ብያለሁ። እኔም ስላገኘሁ ደስ ብሎኛል። አመሰግናለሁ። እስኪ ውጤትን በአንተ አንደበት ግለጥልኝ እስኪ። አይ ውጤቴ እንግዲህ ለእኔ እንኳን ብዙ እንትን አላለኝም ነበረ። የተሻለ ውጤት ኤክስፔክት አድርጌ ነበረ እና ከፍ ያለ አልነበረም ማለት ነው። ከዚህ የተሻለ ከ600 እኮ 567 ነው ያመጣው። በጣም የሚገርም ውጤት ነው። እናት ግን ያው በኋላ አሁን አንድ ተቀበልኩ። በድጋሚ ስላገኘው በጣም ደስ ብሎኛል። እንግዲህ አንዳንድ ጥያቄዎችን እያነሳን እንሄዳለን። እሺ፣ የመጀመሪያው እንግዲህ ለማያውቁ ሰዎች እኔ እንኳ በተወሰነ መጠንም ቢሆን በዚህ ሳምንት ውስጥም ቢሆን የተዋወቅን በደንብ አውቄ አለው፣ በደንብ አውርተናል። እና አንዳንድ ጥያቄዎች የምንድን ናቸው? ስምህን በደንብ ታስተዋውቅልኛለህ፣ የትውልድ ቦታ፣ ስለ አስተዳደግ ከአንድ እስከ ስምንተኛ ክፍል እንዴት እንደተማርክ እና የት እንደተማርክ እስኪ ግለጽልን። እሺ፣ አመሰግናለሁ። ስሜ ሰለሞን ጸጋ ይባላል። ከአንድ እስከ ስምንት ዓመቴ ወይም እስከ 2004 ዓመት ድረስ ያደጉት ከእናትና ከአባቴ ጋር ነው። 2004 ላይ ማለት ነው አባቴ በሞት ተለየ። ያው ከዛ በፊትም የጉበት ታማሚ ስለነበረ እናቴ ላይ ነበረ ሁሉ ጫና የነበረው። እህትና ወንድሞች እኔን ጨምሮ ህፃን ስለነበርን አባቴንም ልጆቹንም እና የቤቱን ስራ የመስራት ኃላፊነት እናቴ ላይ የነበረው ጫና የነበረው። ከዛ በኋላ እንደዛ እያለ እንግዲህ ትልቅ ወንድሜ ከዛ ስለነበር እናቴን በተወሰነ ያግዛት ነበረ እና የመጀመሪያ ደረጃ ትምህርቴን ማለትም ከአንድ እስከ ስምንት የተማርኩት ከቀጭን መስክ በድሮ ስሙ አሁን ብርጋዴር ጄኔራል ኃይሌ መለስ መታሰቢያ አንደኛ ደረጃ ትምህርት ቤት ነው የተማርኩት። ከዛ ከአንድ ስንማር ያው የቦታ ቅርበት ነበረው፣ ግን አዲስ ትምህርት ቤት እንደመሆኑ መሟላት የሚገባቸው ነገሮች አልተሟሉበት ነበር እና አብዛኞቹ ህንፃዎች ጭቃ ናቸው፣ መጽሐፍትም አልተሟሉም፣ መምህራንም በቂ አልነበሩም እና ያስቸግር ነበረ እንደ ተማሪ ኮምፒቲሽን ውስጥ ለመቆየት። ያው በአካባቢያችን የግል ትምህርት ቤቶች አሉ፣ ከዛ በፊት የተሻሉ የመንግስት ትምህርት ቤቶች አሉ እና ከነዛ ጋር ኮምፒት አድርጎ ለመዝለቅ ትንሽ አስቸግር ነበረ፣ ግን በተቻለ መጠን ያን ኮምፐንሴት ለማድረግ ሞክር ያለው። እንደዛ እያልኩኝ እንግዲህ ከሌላው ካሉት ተማሪዎች የተሻለ በግሬድ ካሉት ተማሪዎች የተሻለ ጂፒኤ ነው ያስመዘገብ ካለፉት እስከ ስምንተኛ ክፍል ድረስ። ስምንተኛ ክፍል ስምንተኛ ያው ክፍል የደረጃ ተማሪ ነበር ማለት ነው። እስከ ስምንት ያክል ያው በእኔ ባል በግሬዴ የመጀመሪያ ነበረ የነበረ ግሬድ እስከ ስምንት ያክል ድረስም እስከ አስራ ሁለት ያክል ድረስም ባል በእኔ ግሬድ ይህን የመጀመሪያ ውጤት ነበረ። አመሰግናለሁ በጣም። እና ስለ ቤተሰብስ እስኪ የተወሰነ ብትገልጽልኝ። ለምሳሌ አሁን ማዘር እና ፋዘር በምን ነው የሚተዳደሩት? እንዴት ነው አንተን ያስተማሩ? ሌሎችንም እህት ወንድሞችንም ጨምሮ ማለት ነው። እሺ፣ ያው እኔ ለቤተሰቦች ስድስት በአጠቃላይ የቤተሰቦቻችን አባላት ሰባት ናቸው፣ ከእናቴ ጋር ስምንት ማለት ነው። እና ለቤተሰቦች ስድስተኛ ልጅ ነኝ እና የምንተዳደረው በግብርና ነው። አሁንም ያው የእርሻ ቦታውን ቢቀንስም አሁንም በፊት የምንተዳደረው በግብርና ስራ ነው እና እንግዲህ የሰባት ልጆች ነው ያለ ነው ከቤት እና አባቴ ከሞተ በኋላ የስራ ጫና ቢኖርም ሰባታችን ሁሉ ትምህርት ተምረናል እና በዚህም እናቴን ማመስገን እንፈልጋለን። የስራ ጫና ቢኖርም ትምህርታችን ሁላችን ስለተማርን እና እንደዛ ነበር ያለኩት የነበር። አሁን እንግዲህ ቤተሰብ ላይ ማዘርን ጨምሮ ወደ ሰባት ቤተሰብ አለ ብለኛል። ግን ፋዘር በህይወት የለም እና ያው የገበሬ ልጅ ስትሆን፣ የገጠር ልጅ ስትሆን ደግሞ ነገሮች ትንሽ ይከብዳሉ እና ማዘራችሁ እንዴት ነው እናንተን ያሳደገቻችሁ ነው ወይስ ያንተ ታላቆች
በደንብ ይደግፉ ነበረ። እንዴት ነው ማለት እዚህ ጋር ልትገብ ስድስት ስለፈለኩ ነው እንግዲህ በእናት ብቻ ተደግፎ ይህን ያክል ውጤት ማምጣት በጣም ትልቅ ነገር ስለሆነ ማለት ነው። እሱን ማወቅ ስለፈለኩ ነው። ሳፖርት እንኳን ያው አካደሚካሊ ሳፖርት የሚያደርገኝ ሰው የለም። ያው እነሱም ተማሪዎች ስለሆኑ የራሳቸው ኃላፊነት ስላለባቸው አቤትን ስራ ይኖራል እና ከስራ እና ከትምህርት የተረፈ ጊዜ ለእኔ የሚሆን ሰዓት አይኖራቸውም እና አብዛኛውን ሪስፖንሲቢሊቲ የምወስደው ራሴ ነኝ ከመጀመሪያ ደረጃ ትምህርት ጀምሮ እና አካደሚካል ሳፖርት ብዙም አልነበረም ከትምህርት ቤትም ከወላጅም ያን ያክል ነው። ያው አንደርስታንድ ላያደርጉም ይችላሉ የስራ ጫናም ይኖራል እና ሳፖርቱ በቂ አልነበረም እና በተቻለ መጠን ያን ባይኖር እኔ ያን ነገር ለማሟላት ሞክሬያለሁ በተቻለ መጠን። እሺ አሁን ደግሞ ወደ ሰከንዳሪ ስኩል እንለፍ እና ያ ማለት ዘጠኝና አስር የትምህርት ቤት ተማርክ? እንዴት ተማርክ? እነዛን 2 ዓመቶች እንዴት ነበር እያነበብ ያሳለፍካቸው? እስኪ ባጭሩ ብለህ አዎ እዛ እንግዲህ 8 ዓመት መልቀቂያ ፈተና ከኮሮና ወረርሽኝ መልስ ተፈተንን እሱ ጋር እና ይቅርታ፣ ስንት አመጣ ግን የ8ኛ ክፍል ውጤት? ምክንያቱም እሱም ራሱ የኤሌመንታሪ ወይም ከአንድ እስከ ስምንት የስምንት ዓመት የልፋት ውጤት ስለሆነ ስንት ዓመት ጠን ያለው? እና ከጥናት እየገያግር ነበረ። 7 ወር ከጥናት ደርጋ ነበር የተመለስ ነው እና 2 ወር የሆነ ጊዜ ነበር 6 ወር የተሰጠን እና ያን ወሰድን እና ትንታያ 91 ነበረ ጂፒ ያመጣሁት የነበረ ጠናም ከዚህ ዘጠና የአንተ አንድ ነበር ውጤት በቃ ከድሮ ጀምሮ ነው ማለት ነው። በጣም እውነት ደስ ብሎኛል። በጣም ጎበዝ። እና እንደዛ ሆነ። በዛም የወደፊት ውጤቶች በአካባቢያችን ብዙ የሉም የነበረው ደስ ያደርግ ምትል ብቻ ነበረ። እሱ ዋናውን 8 አወጣ። እሱን ተፈተና ወሰድኩኝ እና አልፌ ነበር። ግን ከቤት ያለውን ስራ ጫና ሳስበው ምናምን እና እሱ ሁሉ ግን ውስጥ ሳስገባው የሚያስል የሆነ እና አልጠቀምኩበትም እና በቅርብ ካለው ሰከንዳሪ ስኩል ነው ብዬ ያለኩት የነበረ የዘጠኝ እና አስር ነው የተማርኩት ደብረ ታቦር 2ኛ እና መሰናዶ ትምህርት ቤት ነው። የጨመረ ሲሄድ የስራ ጫናውም የትምህርቱን ጫና እየከበደ ይመጣል። ፋይናንሻል ፕሮብለም ይኖራል እና ትንሽ ከበድ ይል ነበር እና ላለኝ ያው ሳብጀክቶቹም የሳብጀክቱ ሳይዝም እያንዳንዱ የሚያስፈልገው የጥናት ሰዓት እየጨመረ ነው የሚመጣው። ግን በርደኑ ግን ያው የስራ ጫና ምናምን የጨመረ ነው የሚመጣ የነበረ እና ፍሪ ታይም እና በተቻለ መጠን ያን ነገር እንትን ለማድረግ ኦቨርካም ለማድረግ ሞክሬ ያለውኝ ገጠመኝ ችግር እና ፍሪ ታይም አይኖርም ነበረ እና በተቻለ መጠን እንግዲህ ቀን ላይ የጥናት ሰዓት አይኖረኝም ነበረ። ማታ ላይ ነው ላነብ የምችለው። ማታም ቢሆን አብሬ ስለሆነ ቀን ላይ ለብቻ አብሬ እንትን የግብርና ስራ ስትሰራ ስለነበር ነው? ማዘርህን ስታግዛ ስለነበር ነው? ወይስ እንዴት ነው የቀን ላይ የጥናት ፕሮግራም ያልኖረህ? የምንማረው በፈረቃ ነው እና ግማሽ ሰዓት ትምህርት ቤት ጋር ነው የምውለው፣ ግማሽ ሰዓት ደግሞ ስራ ነው የምቆየው። እና ምናልባት ደግሞ ከስራ ባልኖረበት ቀን ከሆነ እጠብቃለሁ ወይ ደግሞ ውጭ ላይ የተንቀሳቀስኩ ነው የምሰራው እና ከተቻለ በዛ ፍሪ ታይም ካገኘው ለማንበብ ሞክራለሁ የተንቀሳቀስኩም ቢሆን እና ማታም ቢሆን ድምፅ ረብሻ አለ አዙሪት የሆነ ክላስ ስለሌለኝ ማታም ለማንበብ ያስቸግራል። የወሪትን የሆነ ነገር የሚጻፍ ነገር ካልሆነ በስተቀር የሚነበበውን በኩል በሆነ አቴንሽን ለማንበብ ያስቸግራል እሱም ቢሆን እና የተሻለ የጥናት ሰዓት ላገኝ የሚችለው ሌሊት ነው። ሌሊትም ቢሆን ቀን ላይ ስራ አለ፣ ከትምህርት ነው የዋልኩት። ማታም ላይ እንደዚሁ አለ እና ሌሊት ተነስቶ ማንበብ ድካም ነበረው፣ ግን ለዛ ሞክር ነበር። ዞ በተሻለ መጠን ከእንቅልፍ ሰዓት እየቀነስኩም ቢሆን ማድረግ ስለነበረብኝ እንደዛ አደርግ ነበር። እንግዲህ ከአሉት ከሰኞ እስከ አርብ ቀናት ደግሞ የተሻለ የጥናት ሰዓት ሊኖረኝ የሚችለው እሁድና ቅዳሜ ነው እና እሱንም ለመጠቀም ሞክራለኝ በተሻለ መጠን። ስራም ሊኖር ይችላለኝ አንዳንዴ እና ላጠና የምችለው ማታ ማታም ቢሆን ረብሻ ቢኖርም እና ሌሊት ነው እና ስራ ባልኖረበት ሰዓት እንደዚህ ሞክራለሁ። እሺ አሁን እንግዲህ
አስረኛ ክፍል ጠንክረን ማጥናት ለአስራ አንደኛ ክፍል እና ለአስራ ሁለተኛ ክፍል አስተዋጽኦ አበርክቷል ብለህ ታስባለህ? ሰላም ይሰማል? ይሰማኛል። እኔ ጥያቄን ሰምተኛል? ሰምቻለሁ። እሺ ቀጥል። እና ድሮ ይሰጥ የነበረው ፈተና እስከ 9ኛ ክፍል 10ኛ ክፍል እና 12ኛ ክፍል ነበረ። እና 10ኛ ክፍል የምናነበው የነበረ 9ና 10 የምናነበው ለማትሪክ ፈተና ለ10ኛ ክፍል መልቀቂያ ፈተና ነበረ። አሁን ግን ያ የለም። ሙሉ ፈተናውን የምንፈተነው ከዘጠኛ ክፍል ጀምሮ ነው። ስለዚህ እያንዳንድ ግሬድ ላይ ማንበብ የሚገባኝን ካላነበብኩኝ በኋላ ችግር ሊፈጠር ስለሚችል በእያንዳንዱ ኢንተርቫል፣ በእያንዳንዱ ሴሚስተር ማድረግ የሚገባኝን ነገር እያደረግኩ ነበር ያሳለፍኩት። ከዛ ፍሪ ታይም የሚተርፈኝ ከሆነ ደግሞ ክበባት ለመሳተፍ ኤሌክትሮኒክስ ፊዚክስ ክበባት ለመሳተፍ አይሲቲ ክበብተኛ ትምህርት ቤት ነበረ። አዚም ስቲም ፕሮግራም ደብረ ታቦር ዩኒቨርሲቲ ሲሰጥ ነበር። እሱም እሁድ ቅዳሜ ስለነበረ ትንሽ ፍሪ ታይም አገኝ ስለነበር እዛም ላይ ይሳተፍ ነበር እና ትልቅ አስተዋጽኦ ነበር። ዘጠኝና አስር ላይ ጥሩ አድርጌ ፐርፎርም ማድረግ ትምህርቴ ላይ ጥራት ላይ መሳተፍ ለውጥ ጠንክረህ እንድታጠና አዳዲስ ነገሮች እንድታውቅ አድርጓል ማለት ነው። አዎ እና ከዛ ከክለባት ሳተፍ ትምህርት ላይ እና ስትረስ አለው፣ ግን ስትረሱን ያ ስትረስ መኖሩ ታይሜን በደንብ ማኔጅ እንዳደረግ አስችሎኛል ብዬ አስባለሁ። እስኪ አሁን እንግዲህ ከአስራ ሁለተኛ ክፍል ስትፈተን ከዘጠኝ እስከ አስራ ሁለተኛ ክፍል የአራት ዓመት ክላሶችን አጥንተን የተፈተንከው እና መጀመሪያ አስራ አንድ እና አስራ ሁለተኛ ክፍል ያጠናውን ስለሚይዙ ነበር። ከዛ እንዴት ነው ከዘጠኝ እስከ አስራ ሁለተኛ ክፍል የአራት ዓመት ትምህርቶችን ቻፕተሮቹ ይበዛሉ ብዬ አስባለሁ እና እነዛም እንዴት አድርገሽ ሸፍነን ለመፈተን ቻልክ አስራ ሁለተኛ ክፍል? የአስራት ማለት ነው ለመናገር ያ ዘጠኝና አስር አስራ አንድ እያንዳንዱ ግሬድ ስማር ላይ ነው ትንሽ በርዳ የነበረው። አስራ ሁለተኛ ክፍል ላይ እያንዳንዱ ግሬድ ላይ መስራት የነበረብኝ ስራ ስለነበረ በርደኑ ቀንሶልኛል። ያው ሪቫይዝ ማድረግ ነው ለእኔ ቀላል ነበር ያን ማድረግ እና አስራ አንድ ክፍል አስራ ሁለት ክፍል ሳይዞቹ የትምህርቱ እያንዳንዱ ሳብጀክት የሚያስፈልገው የጥናት ሰዓት እንደዚህ የጨመረ ነው የሚመጣው። ግን የስራ ጫናው ቻርተሮች እየሰጡ ፋይናንሻል ስለሚሄዱ ፕሮግራም ይሰማል። ይሰማኛል። ቀጥል። እሺ። እና የስራ ጫናም ነበረ እና ፋይናንሻል በርደን ይኖራል። ሳይኮሎጂካል ነፃ መሆን አይቻልም። ከዛ ደግሞ ያ በርደን እያለ እና ያን ሁሉ መቋቋም ውዴታ ነበረ። ከዛ ደግሞ የበለጠ ደግሞ ሰላም አስራ አንድ አስራ ሁለተኛ ክፍል ሰላም አልነበረ። በእኛ አካባቢ ተኩስ አለ፣ አንዳንዴም ትምህርት ይቋረጣል። ትምህርት ቤት እንሄድና ተኩስ ድምፅ በሚሰማበት ሰዓት ክላስ አቋርጠን ቤት እንመልሳለን። ጠዋት ላይ ተኩሶ ግጭት ኑሮ ማታ ላይ እንወጣለን ምናምን እንደዛ ነበረ እና ግን ያ ሁሉ ቢኖርም ፖዘቲቭ ለመጠቀም ሞክሬያለሁ ያን ኦብስታክል። ግን አሁን እንደዚህ ጦርነት አለ ስትለኝ፣ አሁን ጦርነት ባለበት አካባቢ ነው ያለው እና ግን አሁን በየጊዜው ጦርነት የተኩስ ድምፅ በሚሰማበት ሰዓት፣ የተለያዩ ወሬዎች ምናምን በሚናፈሱበት ሰዓት ዲስተርብ አያደርግህም ነበር? ለማንበብ አይረብሽም ነበር? ይረብሻል። ሳይኮሎጂካሊ ነፃ መሆን አይቻልም። ከዛ ድምፅ አለ፣ ከዛ ደግሞ ምን ሊፈጠር ይችላል የሚለው አለ። ውጭ ላይ መውጣት ደግሞ ኢንሴኪር ነው። ከዛ ተኩስ ውሎ ውጭ ላይ መገኘት ራስን ለአደጋ መጋለጥ ነበር እና ማድረግ ስለነበረብኝ ያደርግ ነበር። ከዛ ደግሞ ወሬ ያለ ትምህርት ሊቋረጥ ይችላል። ፈተና ለሁለት ዓመት ሊራዘም ይችላል። አትወስዱ ምናምን እንደዚህ የሚባል ነገር ነበር እና ያን ሁሉ መቋቋም ነበረብኝ እና ያን ለማድረግም ሞክሬያለሁ። ስታነብስ እንዴት ነው? ለምሳሌ የአስራ አንድ የአስራ ሁለት አለ፣ የዘጠኝና የአስር አለ። ለምሳሌ አስራ ሁለተኛ ክፍል ላይ የአንድ ዓመቱን ብቻ ዝግጅት እንዴት ነበር? የ2016 ማለት ነው። ከክላስ ከጀመራችሁበት ጊዜ ጀምሮ
ከዛ ፈተና ስትፈተኑ ድረስ ያው ዩኒቨርሲቲ ገብታችሁ ነው ፈተና የወሰዳችሁት። በዛን ጊዜ እንግዲህ የአንድ ዓመቱን ጊዜህን እንዴት ተጠቀምኩ ማለት ይህንን ለመጠየቅ የፈለኩት እንዴት መሰለህ፣ ምንም ቢሆን አሁን 11ም ማለት 9ም 10ም 11ም ሶስቱንም ክላሶች ክላስ ላይ ስትማር በደንብ ጠንቅቀህ ብታነባቸው ጥሩ ውጤት ብትሰራ አንዳንዴ በራስ መተማመን ላይፈጠር ይችላል። ድጋሜ ካላነበብኩት ፈተናውን አልሰራውም አይነት ምናምን ነገር ሊፈጠር ይችላል እና በዛን ሰዓት እንዴት ነው ያነበብካቸው? ቻፕተሮችን ኮምፕረስ እያደረግ ማለት አንድ ላይ እያመጣ ነው? ለምሳሌ የዘጠኝ የአስራ አንድ እና የአስራ ሁለት እንበል እና አንድ ቻፕተር የሚመሳሰል ከሆነ ይህ አንዱን ቻፕተር ከአስራ ሁለተኛ ክፍል ብቻ ነው ያጠናው ወይስ ሁሉንም በየክፍል ደረጃቸው ለማንበብ ሞክራል? ማድረግ የነበረው ያው የሚገናኝ ስለሆነ ስምንተኛ ክፍልን ማለት ዘጠነኛ ክፍል አንብቤ አስረኛ ክፍል ከእያንዳንዱ ግሬድ ጋር የተያያዘ ስለሆነ ፍሎ አለው። ማለት ዘጠነኛ ክፍልን አንደርስታንድ ሳላደርግ ወደ አስር ከአስር ወደ አስራ አንድ እንደዛ ነው የሚሄደው እና ማነብ የነበረው ሁሉም የሚገናኙት ሳብጀክቶች እና ሰብቶፒኮች እያገናኙ ነበረ ማነብ የነበረው እና አውትላይን አውጥቼ የሚገናኙትን ቶፒኮች በአንድ ላይ መርጅ አድርጌ ነበር ማነበው እና እንደዛ መሆኑ ዳብል ፈርቴ ደግሞ ወይ ፈርቴ ደፕሊኬት እንዲሆን ሰዓትም ሊያጥረኝ ስለሚችል ማለት ኤክስትራ ኤፈርት ማውጣት አልነበረብኝም እና በተቻለ መጠን የሚገናኙትን ሳብጀክቶች በአንድ ላይ መርጅ አድርጌ ለማንበብ ነው የሞከርኩት እና እንደዛ ነበር ሳደርግ ነበረው። አሁን ከተፈተንካቸው ስድስት የትምህርት አይነቶች ከፍተኛ ውጤት ያመጣው ምንድን ነው? ማለት ከመቶ የትኛው የትምህርት አይነት ከፍተኛ ነው? ውጤት ካለው ማትስ ነው ያመጣሁት፣ ግን አስቤ የነበረ ፊዚክስ ማለት ነበረ። ስንት ነው ያመጣ ማወቅ ፈልጋለሁ። ማትስ 98 ነው ያመጣሁት። 98 ሁለት ኤክስ ብቻ ይገርም በጣም። እንዴት አድርገህ ብታጠናው ነው ማክስ እንደዚህ? እና ደግሞ ፊዚክስ ከፍተኛ ውጤት አመጣለሁ እንዴት እርግጠኛ የሆንበት ምክንያት ምንድን ነው? እና ፊዚክስ ማለት ቀደም ፊዚክስን እና ማትስን ያዝ ያደርጋል የሚል አሰምሽን ስለነበረኝ ሁለቱ ላይ ዘጠኝና አስር አስራ አንድን ጨምሮ በደንብ አነብ ነበር እና ለእኔ በጣም ቀላል ነበር። ኮንሴፕቹዋል የሆኑ ጥያቄዎችም የካልኩሌሽን ጥያቄዎችም ፊዚክስ ላይ በጣም ቀላል ነበሩ ለእኔ እና ካልኩሌሽን ላይ ያን ያክል ሰዓት አላጠፋም ነበር። ሰዓት ማጠፈው ኬሚስትሪ እና ባዮሎጂ ላይ ነበረ በዋናነት እና ማትስ እና ፊዚክስን ለእኔ ቀላል ስለነበር ሁለቱን ኤክስፔክት አድርጌያቸው ነበረ፣ ግን እንዳሰብኩት አልመጡም ሁለቱም ቢሆን እና እንደዛ ነበር ኤክስፔክቴሽኑ። ግን እዚህ ጋር ደግሞ አያይዤ አንድ ጥያቄ ልጠይቅ እስኪ። እንግዲህ ከዘጠኝ እስከ አስራ ሁለተኛ ክፍል ስትማር ስልክ ነበረ ስትጠቀም ነበረ ወይም ደግሞ ሌላ ታብሌት ወይም ደግሞ ላፕቶፕ ነበረ ስትጠቀም ነበር? ዘጠነኛ እና አስረኛ ክፍል አስራ አንደኛ ክፍል ግማሽ ሴሚስተር ላይ አልነበረኝ ስልክ ያስኩት ከአስራ አንደኛ ክፍል ሰከንድ ሴሚስተር ጀምሮ ነው። ያም ቢሆን ስልኩ ለመጠቀም ማለት የምጠቀማቸው ማለት የሚያስፈልጉኝ ፊቸሮች ስላልነበሩ ማነቦ ፒዲኤፍን ብቻ ነበረ ስለመጠን እና ስልክ ዘጠኝና አስርም አልነበረኝም። አስራ አንደኛ ክፍልም ከግማሽ ሴሚስተር በኋላ ነው ስልክ በጣም አስፈልጎኝ ስለነበረ መጽሐፉም ስለተቀየረ ሪፈረንስን በሃርድ ኮፒ ማግኘት ስለሚከብድ ስልኩ በጣም ኮምፐልሰሪ ነበረ እና ስልኩ ኳሊቲ ባይኖረውም መጠቀም ፈልጋቸው ፊቸሮች ባይኖሩትም ግን ስልኩ አስፈልጎኝ ስለነበረ ከአስራ አንደኛ ክፍል ግማሽ ሴሚስተር በኋላ ነው ስልክ ያለኝ። ዘጠኝና አስር የለኝም እና ሁሉንም አነባቸው የነበሩት በሃርድ ኮፒ ነበረ እስከዛ ድረስ። ጠይቅ ያሰብኩት ምን ለመሰለህ፣ አሁን በአብዛኛው ተማሪ ስልክ በስልካቸው ዩቲዩብ ላይ የተለያዩ ቻናሎች ላይ የተሰሩ አሪፍ አሪፍ ቪዲዮዎችን ምናምን እያገኙ ያጠናሉ እና ያ ደግሞ የማጥናት ስልታቸውን በተወሰነ መጠን እንትን ያደርግላቸዋል። በእርግጥ ያው እንደ ፍላጎታችን ይለያያል፣ ግን እኔ እዚህ ጋር እንትን የጠየቁ አሁን ስልክ የምትጠቀም ከሆነ የተለያዩ ሶሻል ሚዲያዎችን በመጠቀም ለማንበብ ቀለል የሚያደርጉልን ቴክኒኮች ምናምን ተጠቅማል የሚለውን ስለፈለጉ
አይ እኔ እንደ ተማሪ ስልክ ሪከመንድ አደርጋለሁ፣ ግን በአግባቡ መጠቀም ላይ ነው ችግር ሊኖር የሚችለው። ግን ስልክ በጣም አስፈላጊ ነው፣ ወይ ላፕቶፕ ወይ ደግሞ ታብሌት። አሁንም እንደዛ አይቲ ምናምን ስላለ አብዛኞቹ ትምህርቶችን ያን ስለሚያስፈልጉ እሱ እንዲኖር ሪከመንድ አደርጋለሁ። እና ግን ሶሻል ሚዲያን የመጠቀሚያ ሰዓታችን ሆልድ ማድረግ ያስፈልጋል፣ ማለት በመጠኑ ማለት ላለመጠቀም ይቻላል አስፈላጊም ስላልሆነ እዚህ ጋር በደንብ እና ያው ለሌሎችም ስለሚጠቅም የአንተ ተሞክሮ ይህ ስልክ አሁን ለምሳሌ እንዳሁን እንዳልኩ ጉግል ላይ ሰርች እያደረጉ ማንበብ፣ ዩቲዩብ ላይ የተለያዩ ቪዲዮዎችን እየተጠቀሙ ማንበብ ለአብዛኛው ተማሪ ይጠቅማል ብለህ ታስባለህ ወይስ ከአንተ ተሞክሮ አንጻር ማለት ነው? አንተ ምንም እነዚህ እንትኖች ቴክኒኮች ሳትጠቀም መጽሐፉን ብቻ በማንበብ እና የተለያዩ ሪፈረንስ መጽሐፎችን በማንበብ ብቻ ነው ይህንን ውጤት ያመጣችሁን ማወቅ ስለፈለኩ። እና የኦንላይን ቪዲዮዎችን ወይ ደግሞ ሶሻል ሚዲያም አልጠቀም ነበረ። የማደርገው ፒዲኤፍን ብቻ ነበረ የምፈልገው የነበረ ፊቸሩም ስላልሆነ ስልኩ እና ሶሻል ሚዲያ አልጠቀም አልጠቀም ሌሎችም ቲክቶክም እንደዚሁ። እና እነሱ ላይ ሁለት ፌስቡክ ወይ ደግሞ ቲክቶክ ወይ ደግሞ ሌሎችም እንደዚሁ ኢንስታግራም፣ እነሱም ያን ያክል ለኤዱኬሽን አስፈላጊ ናቸው ብዬ አላምንም። እና ካስፈለጉም ዩቲዩብ ወይ ደግሞ ቴሌግራም ምናምን ለመልእክት መቀባበያ ሊያስፈልግ ይችላል። እና እሱም ቢሆን እኔ አልጠቀምኩትም፣ ግን ቢጠቀሙት ሪከመንድ አደርጋለሁ። ሶሻል ሚዲያ ላይ ግን የመጠቀሚያ ሰዓታቸውን ቢቀንሱ ወይ ደግሞ ባይጠቀሙ ሪከመንድ አደርጋለሁ ተማሪዎችን። እኔ የጠቀምኩት የጥናት ስልት እነሱ ላይ ያሉ ፌስቡክም አልጠቀምም ዩቲዩብም እኔ አልጠቀምም። እና ግን እንዲጠቀሙ ሪኮመንድ አደርጋለሁ ዩቲዩብን ሳፖርት ስለሚያደርጋቸው ቪዲዮውም ሆነ ሌሎች ጉግል ላይ ሰርች የምናደርጋቸው ማቴሪያሎች ይጠቅማቸዋል ብዬ አስባለሁ። እና እንዳይጠቀሙ መክረው ፌስቡክ ወይ ደግሞ ቲክቶክ ወይ ደግሞ ዩቲዩብ ከትምህርት ውጭ ያሉ ቪዲዮዎችን ባይጠቀሙ እመክራለሁ። አሁን እንግዲህ ጥሩ ውጤት በማምጣት በጣም እንግዲህ በሀገር አቀፍ ደረጃ እንግዲህ ደረጃ ከያዙ ተማሪዎች አንዱ ነው ብዬ አስባለሁ። 567 ከ600 ቀላል አይደለም እና አሁን ከዚህ በኋላ ወደ ዩኒቨርሲቲ ገብተህ ምን ዲፓርትመንት ነው መማር የሚፈልግ እና ያን ዲፓርትመንት ስለምንመረጥከው እና ከዩኒቨርሲቲ ውስጥ ገብቼ መማር የምፈልገው ዲፓርትመንት ሶፍትዌር ኢንጂነሪንግ እና ኮምፒውተር ሳይንስ ነው። እና ሁለቱ ዲፓርትመንቶች የሚሰጡት ለየ ብቻ ነው በአንድ ያው ኮርሶች ሰጥ ስለሆኑ እና ቅድሚያ መውሰድ ያሰብኩት ሶፍትዌር ኢንጂነሪንግ ነው። ከዚያ ያገኘሁትን ኖሌጅ በኮምፒውተር ሳይንስ ኤክስፓንድ ማድረግ እፈልጋለሁኝ። እና ይህን የመረጡበት ምክንያትም አሁን እያደገ የመጣው ቴክኖሎጂ በዋና ዲፔንድ እየሆነ የመጣው በሶፍትዌር ኢንጂነሪንግ እና ኮምፒውተር ጋር የተያዙ ፊልዶች ላይ ወይ ደግሞ ኤሪያዎች ላይ ነው። እና ለዛ ነው እሱን ለመማር ያሰቡት። እንግዲህ ሁለት ነው ያልከኝ፣ ኮምፒተር ሳይንስ እና ሶፍትዌር ኢንጂነሪንግ። ቅድሚያ መማር የምትፈልገው ኮምፒተር ሳይንስ ነው ማለት ሶፍትዌር ኢንጂነሪንግ ነው ማለት? ስለዚህ ሶፍትዌር ኢንጂነሪንግ ከሆነ እና ይህንን ትምህርት አሁን እዚሁ ኢትዮጵያ ውስጥ እኛ ሀገር ውስጥ ካሉ ዩኒቨርሲቲዎች ብትማር ነው ወይስ ስኮላርሽፕ አግኝተህ ሌላ ቦታ ውጭ ካሉ ገና ገና ዩኒቨርሲቲዎች ብትማር ነው? እስኪ ፍላጎት እነዚህ ያለበት እኔ በተቻለ መጠን ዩኒቨርሲቲ ጋር የተሻለ ዩኒቨርሲቲ እነዚህን ኮርሶች ወስዳቸው እመርጣለሁኝ ወይ ደግሞ እፈልጋለሁኝ። እና ስኮላርሽፕ መመቻቸት ወይ ደግሞ እንደዚ አይነት እድል እኔ እሞክራለሁኝ። እና እንደ እድል የሚመቻች ከሆነ በውጭ ሀገር ብማር ወይ ደግሞ የተሻለ ከሚባል ዩኒቨርሲቲ ብማር እፈልጋለሁኝ። እና ስኮላርሽፕን በግሌ እሞክራለሁ ወይ ደግሞ የመቻችልኝ ሰውም ካለም ያን ለመጠቀም እሞክራለሁ። እና ከዚሁ ከኢትዮጵያ ውስጥ ቢሆን አዲስ አበባ ዩኒቨርሲቲ ነው ያፕላይ ያደረኩት ለመማር።
ከዛ ከተቻለም ስኮላርሽፕ ከተሻሉ ዩኒቨርሲቲዎች ከኢትዮጵያ ውስጥ አሉ። እነዚህን ትምህርቶች ለመውሰድ ፕሮግራሙ አለኝ። ደግሞ ለዛም እያሰብኩ ነው፣ ለዛም እየተዘጋጀው ነው። ብዙ ኢትዮጵያውያን ያግዟል ብዬ አስባለሁ። ስኮላርሽፕ እንድታገኝ ብቻ ያው ከፈጣሪ ጋር ሆነ እንደሚያግዙ ያው እርግጠኛ መሆን አለብህ። ይህም ያግዟል ብዬ ተስፋ አደርጋለሁ። እሺ፣ ሌላኛው ጥያቄ ደግሞ እንግዲህ በጣም ብዙ ነገሮች ማጫወተኛል። አሁን ላይ ሆነ ከዚህ በኋላ 12 የሚፈተኑ ልጆች ምን አይነት ምክሮችን ትመክራቸዋለን? ማለት አሁን ምን ቢያደርጉ ነው እንዳንተ ከፍተኛ ውጤት የሚያመጡት? እንዲሁ ከፍተኛ ውጤት ባያመጡ እንኳ የማለፊያ ውጤት አምጠው የሚፈልጉት ዩኒቨርሲቲ ላይ ገብተው እንዲማሩ ምን አይነት ምክሮችን ትመክራቸዋለህ ከአንተ ተሞክሮ አንጻር? ከኔ ተሞክሮ እንግዲህ ያው አብዛኛውም ሰው ሊያውቅ ይችላል ተሞክሮ እና አንድ ሶስት ነጥቦችን ወይ ደግሞ ነገሮችን ከማንድ አድርገን እንዲያደርጉ፣ የመጀመሪያው ራስን ኢቫሉዌት ማድረግ ነው። ማለት ያለን ሌቭል አካዳሚካል ሌቭል ምን ያክል እንደሆነ ኢቫሉዌት ማድረግ ያስፈልጋል። መጀመሪያውኑ አንዳንዱ ኦቨርቲንኪንግ ያለ ካለው አካዳሚካል ፐርፎርማንስ በጣም የበለጠ ለራሱ ግምት መስጠት አለ። እሱም ላይ ዝግጅት ላይ ተጽዕኖ ሊኖረው ይችላል። አንዳንዶች ተማሪዎች ደግሞ ከአላቸው ኳሊቲ በታች ራሳቸውን ዝቅ ማድረግ ምናምን ነገር አለ እና ያም ፖለቲነስም አይደለም፣ ግን ያላቸውን አቅም አውጥተው እንዳይጠቀሙ ያግዳቸዋል። ያ አይነት አመለካከት ራሳቸው ላይ መኖር እና ስለ ራሳቸው ያለውን ግምት ማስተካከል፣ እሱ እንዲያስተካክሉ ከመንድ አደርጋለሁ። ሁለተኛው ደግሞ ያላቸውን ሰዓት ስራ የሚሰራ ተማሪ ሊኖር ይችላል። ፍሪ ታይም በቂ ሰዓት ለጥናት የሚሆን ሰዓት ያለው ተማሪ ሊኖር ይችላል። እንደዚሁ ደግሞ ፍላክቲቪቲ የሚያደርግ አንድ ቀን ብዙ ፍሪ ታይም ሊኖር ይችላል። አንድ ቀን ደግሞ እንደዚህ ቋሚ ያልሆነ ስቲዲ ያልሆነ የጥናት ሰዓት ያለው ሊኖር ይችላል እና ያላቸውን ሰዓት ያላቸው ከስራ የሚተርፋቸውን ፍሪ ታይም በአግባቡ ጠቀም ከመንድ አደርጋለሁ። ሶስተኛ ነገር ደግሞ ከራሳቸው ፐርሰናል ሰርከምስታንስ ጋራ ማስ ሊያደርግ የሚችል ፕሮግራም እንዲኖራቸው እመክራለሁ። እንደው በዚሁ አጋጣሚ የእሱ የአጠናን ስልት ምን እንደነበረ ጠይቀው። እሺ፣ የረሳሁትን አታሰብክ። የአጠናን ስልት ግን እንዴት ነበር? እሱን ራሱ ትነግሪኝ። ማለት አሁን ፕሮግራም ነበረ ነው ወይስ ያው ከስራ ጫና አንጻር ያገኛትን ፍሪ ታይም ብቻ ነው የምትጠቀም? እሱን እስኪ በደንብ በግልጽ አስቀምጥልኝ። ያው የኔ የጥናት ሰዓት ቋሚ አይደለም፣ ግን በጥናት እንደኔ እንደ ተማሪ ከመንድ ማድረግ ለሌሎችም በተመሳሳይ ሰዓት በተመሳሳይ ቦታ ዲስትራክሽን በሌለበት ወይ ደግሞ ትኩረት እንዲስቡ የሚችሉ ነገሮች በሌሉበት ነው ጥናት ሲደረግ ደግሞ ለንባብ የመፍራው ቦታ። ግን ያን ለማድረግ ይሆን አልነበረኝ። ለብቻዬ ክላስ የለኝም። ጫጫታም ሊኖር ይችላል። ስራም እየሰራሁ አነብ ነበር። መንገድ ላይም እንደዚህ አነብ ነበር። ክላስ ውስጥ እንደዚህ በእረፍት ሰዓት ሌላ ፍሪ ታይም ስላልነበረኝ የእረፍት ሰዓቴን ሁሉ እየቀነስ እጠቀም ነበር እና ቋሚ ሰዓትና ተረጋግቼ የማነብበት ቦታ ስላልነበረኝ ፕሮግራሚም እንደዚህ ቋሚ ማድረግ አልቻልኩም። ግን ላይበራል በተቻለ ስትጠቀም መጠን ነበር እ ላይበራል ስትጠቀም ነበረ ነበራችሁ ትምህርት ቤታችሁ ላይ ላይበራል ነበር? ላይብራሪ አለ፣ ግን እኔ ቤት ትምህርት ቤት በፈረቃ ነው የምማረው እና ቤት ጋር ሂጅ እንደገና ትምህርት ቤት ተመልሼ ላይብራሪ ውስጥ ለማንበብ ሰዓት አይኖረኝም፣ ስራም ይኖራል። ስለዚህ የማደርገው የነበረ ስራ እየሰራው በመሀል ላይ ጋፕ ካገኘው በዛ ሰዓት አነባለሁ፣ ካልሆነ ደግሞ ማታ ድምፅ ረብሻ ቢኖርም ማታ አነባለሁ። እና የተሻለ ፍሪ ታይም ላገኝ የሚችለው ሌሊት ነው። ጫጫታም የለም። ግን ድካም ነበረው። ቀን ላይ ትምህርት ስለዋልኩኝ ማታም ላይ ቀን ሙሉ ስራ ነው የምውለው እና ሌሊት ላይ ድካም አለው። ያም ቢሆን ግን ዞሮ ማድረግ ስለነበረብኝ ያለኝን ሰዓት መጠቀም ስለነበረብኝ አነብ ነበር ሌሊት እና ቋሚ የሆነ ፕሮግራም የለኝም። ሰዓቴን ቋሚ አይደለም፣ ማነበት ቦታም ቋሚ አይደለም። ግን በተቻለ መጠን ያን ነገር ለማካከስ ሞክሬያለሁ።
ሌላ ምናልባት አስቸጋሪ የሆኑ ነገሮች ሌላ ተፋፍሎ እንደዚህ አይነት ውጤት ማውጣት በጣም ትልቅ ነገር ነው። እሺ ሌላ ምናልባት ደብረ ታቦር ዩኒቨርሲቲ ለዚህ ለሶፍትዌር ኢንጂነሪንግ እና ኮምፒውተር ሳይንስ እንትን የሚያገለግሉ ቲቶሮችን ወስደዋል እና ስለ እሱ ጠይቀው ምን ምን ነገሮችን ወስደዋል፣ ኮምፒውተር ሳይንስ ላይ ሶፍትዌር ኢንጂነሪንግ ሶስት ላይ ደቂቃ ምን ነው ቤዝ ያለች ያለው እና የሚለውን ችንግል እና አይሰጠኝ እና የመጨረሻ ደግሞ ገጠመኞች ካሉ እንግዲህ ከብት ሲጠብቅ ለዚህ ሌላ ወደ ዩኒቨርሲቲ ሲሄድ ሊሆን በሌላም ትምህርትን በተመለከተ ምን የማይረሳ ገጠመኝ አሳልፏል የሚለውን ጠይቀው። አመሰግናለሁ በጣም። እስኪ አሁን ልጁ ያለኝን ምላሹ ያለኝን እስኪ አንተ አጠር አድርገህ ኦልሞስት ወስደ ደቂቃ ነው ያለ አጠር አጠር አድርገህ ግለጽልኝና ከዛ መጨረሻ ላይ ለዚህ ውጤት ያበቁህን ቤተሰቦችን ሊሆን ይችላል፣ ጓደኞችን፣ መምህራኖችን፣ ማንኛውንም ማመስገን የምትፈልገው ሰው አመስግንና እንለያያለን። እና ሰከንዳሪ ስኩል ማለት 9ና 10 እና 11ኛ ክፍል ጨምሮ 12ኛ ክፍል እንኳን ለኢንትራንስ ዝግጅት ሰዓት ስላልነበረኝ ከዛ ከካሪክለሙ ውጭ ያሉ ስራዎች ለመስራት አስቸጋሪ ነበረ እና 10ና 11ኛ ክፍል ሳለው ፊዚክስ ኤሌክትሮኒክስ ላይ ደብረ ታቦር ዩኒቨርሲቲ ከዛ ጋር ፕሮግራሚንግ ላንጉጅ እንማራለን ፊዚክስ ኤሌክትሮኒክስ ቤተ ሙከራ እንሰራ ነበረ እሁድና ቅዳሜ። አንዳንዴም ሰኞ እስከ ዓርብ እንሰራለን። እሁድና ቅዳሜ በቂ ካልሆነ አንዳንድ ጊዜ እያለ ግን ፕሮግራሚንግ ላንጉጅ ተምረናል። ሰዓቱም አጭር ስለነበረ የተማርነው ሁለቱም ፕሮግራሚንግ ላንጉጆች ብቻ ነበር፣ ኤችቲኤምኤል እና ያው ኤችቲኤምኤል ለዌብ ዲቨሎፕመንት ነው የምንጠቀምበት፣ ያው ሲ++ ደግሞ ለፕሮግራሚንግ እና አፕሊኬሽን ዲቨሎፕመንት እና ሁለቱም የወሰድ ነው እና ጃቫስክሪፕትን ጀምረ ነው ነበረ ግን በቂ ሰዓት ስላልነበረ እሱን ወስጃለሁ። እና ያጋጠመኝ አጋጣሚ ያው ብዙ አለ፣ ግን ኤሌመንታሪ ሳለው ኮምፒቲሽን ነበረ፣ ውድድር እንወዳደር ነበረ። እና በአጋጣሚ አንደኛ ክፍል ነበረ። አንደኛ ክፍል ሳለው ትልልቅ ተማሪዎች ነበሩ፣ እኔ ለክላሱ አዲስ ነበርኩ እና ኮምፒቲሽን ይዘጋጃል እና ከዛ ኮምፒቲሽን ላይ እንደ አጋጣሚ ነው ያልተመረጥኩ ነበረ እና ስም ሲጠራ እኔ ከሶስት ተማሪዎች ውጭ የልና ነበርኩ ያልተጠራው ነበር እና እኔ እንደምወዳደር ነበር እርግጠኛ ሆኜ ነበር ውድድር አለ ሲባል እና ይዛኔ እንደዛ ሲባል እኔ እወዳደራለሁ ብዬ በግድ እንትን አለቁላ በግድ ተወዳደርኩኝ ይዘን እና እነሱም ተረዱኝና ተወዳደርኩኝ እና አሸነፍና ይዛኔ መምህራኖች ሁሉ በጣም እየሳቁ ነበር። እና እንዲህ አይነት ውድድር ስንወዳደር አብዛኛው ተማሪ ወዳደርም ጥያቄዎች ላልመልስ እንችላለን እና ተማሪዎች ነገር በተማሪ መሀል ስለሆነ ውድድር የሚዘጋጀው እና እንደዛ ሲሆን ተማሪዎቹ ወደኋላ ነበር፣ ፊትለፊት መጥቶ መወዳደር አይፈልጉም ነበር ተማሪዎች አብዛኛው ነው። እና እንደዛ አድርጌ ተወዳደርኩ እና አሸነፍን። የዛ እና አጋጣሚ ሰዋለን እና ደግሞ ዩኒቨርሲቲ ሰለሞን አሁን ደቂቃችን እያለቀ ስለሆነ በመጨረሻም እንግዲህ ያው እስካሁን እንትን ያልከኝ አስተማሪ ነገር ነው እና ማመስገን ያለብን ሰዎች ብታመሰግን ግዴታ ምስጋና አስፈላጊ ነገር ስለሆነ ማለት ነው። ምክንያቱም በዚህ መብቃት ብዙ ሰዎች ኃላፊነት ወስደዋል።